عصرت حمش تلقاي خطش عصر سلستيت وايا ورار الشعبية ارترام وايعمني بسنا فاري وايعيني وايعن بوزي مكا بيت عصر عمست هولت شاس راسوستا متمرت ني تمتوت يايسا ياسا فورجي واتا دروش ناتشو بسنا يباري متوني با انديني اكابا بيت متشي بلي لانيو عيني واتوال انديني مولو بمولو نيت افو فيتين بات ام تغورتوال ከትከሽ ስጋቶስ ዶኖ እንዲጠገን ተደረገው በወቅቱ በጣም ተጎድቼ ነበር ሰዎች አንስተው ወደ ህክምና እንዳይወስዱኝ ጣላቶች በአካባቢው ስለነበሩ አልቻሉም አንድ ቀን ሙሉ ደሜ እየፈሰሰ ነው ያልኩት ምሽት ላይ በስንት መከራ ተደብቀው ወደ ህክምና እንደሄድ አደረጉኝ የሻአቢያ ሰራዊት በጣም ጨካኞች ናቸው የሰው ፍጡራን ናቸው ማለት ይከብዳል እኔ ምንም ጥፋት የለብኝም ሰላማዊ ሰው ነኝ የትግራይ ህዝብ ለማጥፋት አስበው ነው እንደዚህ ያደረጉት የአይደር ሆስፒታል ዶክተሮች ተረባርበው ነው ያዳኑኝ እንጂ ህይወት አይገኝም ነበር በአይደር ሆስፒታል ለአራት ወራት ያህል ቆይቻለሁ የሆስፒታሉ ባለሙያዎች በሙሉ ህይወቴን ለማትረፍ ከመገባው በላይ ጥረዋል እኔ ጥረታቸው ውጤት ነኝ የትግራይ ሰራዊት ወደ መቀለ ሲገባ አይደር ሆስፒታል ውስጥ ነበርኩኝ እጅግ በጣም ደስ ብሎኛል በርካታ ግፍ የፈጸሙ ጣላቶቻችን ሰራዊታችን እንደዚህ ጠራርጎ ሲያስወጣቸው ማየት በጣም ደስ ይላል እነዚህ ጣላቶች እኮ በትግራይ ህዝብ ላይ ያልፈጸሙት ግፍ የለም እነዚህ አረመኔዎች ናቸው አዚ ትግራይስ በጣም ለአخفأ ነገር ለመሸገር ነገር የማጽሐማ ህዝብ ትግራይ ግን ህዝብ ትግራይ ኮርስላል ወስለን ህዝብ ትግራይ ኮጥቆ ለማጽያም እንደ ግፍታት ዶረ መጽያም የምዚያም ጨካን አረመንታት ይም